ጠቅላይ ሚኒስትር አብይ አህመድ በአምቦ ከተማ ተቃውሞ ገጠማቸው። ለሀገርና ለህዝብ ጥቅም ሲባል ልናሰምረውና ልናከብረው የሚገባን ቀይ መስመር ተጥፏል ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። 87 በመቶ ኢትዮጵያውያን ስራ ፈላጊዎች የትራንስፖርት ገንዘብ በማጣት ስራ መፈለጋቸውን እንደሚያቆሙ መንግስት ገለጸ። በደቡብ ሱዳን ህዳር 2 እንዲመሰረት ቀጠሮ የተያዘለት የሽግግር መንግስት ተግባራዊነት እክል እየገጠመው ነው። ሰላም ውድ አህዱ ቤተሰቦች፣ ከአህዱ ቴሌቪዥን የሚተላለፍላችሁ አህዱ 24 ተጀምሯል። ፍሬው ታደሰ ነኝ፣ አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በአምቦ ከተማ ተቃውሞ ገጠማቸው። በርካታ የከተማዋ ወጣቶች ለአደባባይ ተቃውሞ የወጡ ጠቅላይ ሚኒስትሩ፣ የመከላከያ ሚኒስትሩና የኦሮሚያ ክልል ምክትል ርዕሰ መስተዳደር በሰሞነኛው የጸጥታ ችግር ዙሪያ ነዋሪዎችን እያወያዩበት ባለበት ወቅት ነው። ጥቅምት 20 ለውይይት ወደ አምቦ ያመሩት ጠቅላይ ሚኒስትሩ ተቃውሞ የገጠማቸው በውይይት እንዳይሳተፉ ተከልክለናል ባሉ ወገኖች መሆኑን የአህዱ መረጃዎች ያመለክታሉ። ውይይቱ በከተማዋ የአበበች መታፈሪያ ሆቴል የተደረገ ሲሆን አካባቢው በተቃዋሚ ሰልፈኞች ተሸፍኖም ተስተውሏል። ቀይ መለዮ የለበሱ የመከላከያ ሰራዊት አባላትም ተቃዋሚዎቹን ለማረጋጋት ሲሞክሩ ታይቷል። በአምቦ የሰላም ጉባኤ ከምዕራብ ሸዋ፣ ደቡብ ምዕራብ ሸዋ፣ ቡራዮ፣ ሆለታና አምቦ የተወጣጡ ተሳታፊዎች ተገኝተዋል ቢባልም እንዳንሳተፍ ተደርገናል ያሉ ወጣቶች ተቃውሟቸውን አሰምተዋል። የወጣቶቹ የቅሬታ መነሻም ላለፉት ዓመታት የኦሮሞን ሕዝብ ጥያቄ ሲያቀርብ የቆየው ቄሮ በመሆኑ በስብሰባው መሳተፍ ያለበት እሱ ነው የሚል እንደሆነም ታውቋል። ሰሞኑን በኦሮሚያ ድሬዳዋና ሐረር የተከሰተውን የጸጥታ ችግር ተከትሎ በጠቅላይ ሚኒስትር አብይ አህመድ የተመሩ ህዝባዊ ውይይቶች ቢካሄዱም ለመገናኛ ብዙሃን ዝግ መሆናቸው በርካቶችን አስገርሟል። እስካሁን በአዲስ አበባ፣ ሐረርና አምቦ በጠቅላይ ሚኒስትሩ የተመሩ መድረኮች ቢካሄዱም የተነሱ ሀሳቦችና ምላሾች በግልጽ እየተገኙ አይደለም። ብሔራዊ ጣቢያችን ሳይቀር ያገለለው ሰሞነኛው ውይይት የአንድ ክልል የመንግስት መገናኛ ብዙሃን ድርጅትን ብቻ ሲያሳትፍ ተስተውሏል። መገናኛ ብዙሃን ባይታደሙም በውይይቱ የተነሱ ጉዳዮች የቀድሞ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤትን እንዲተካ በተዋቀረው የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪት በኩል እየተገለጹ አለመሆኑም ለብዙዎች ጥያቄን ፈጥሯል። ለሀገርና ለህዝብ ጥቅም ሲባል ልናሰምረውና ልናከብረው የሚገባ ቀይ መስመር ተጥሷል ሲሉ ፕሬዝዳንት ሳህለወርቅ ዘውዴ በትዊተር ገጻቸው ያሰፈሩት መልእክት መነጋገሪያ ሆኗል። ፕሬዝዳንት ሳህለወርቅ በትዊተር ገጻቸው አገራችን ካንዣበበችበት ክፉ አደጋ ለማዳን ሁላችንም ሚና አለን፣ የሚመለከታችሁ ሁሉ የበኩላችሁን መወጣት አለባችሁ፣ ቀይ መስመር መጣስ የለበትም እንበል ሲሉ ጽፈዋል። ዘርና ሃይማኖት ለፖለቲካ ጥቅም እንዲውሉ ሲደረግ፣ ንጹሐን ዜጎችን በአሰቃቂ ሁኔታ ሲገደሉ፣ ሲፈናቀሉና ሲንከራተቱ ስናይ ስሜትን ለመግለጽ ቃላት ያጥራልም ብለዋል። አክለውም ለቅሶ፣ ድንጋጤና ስጋት የብዙዎችን በር አንኳኩቷል፣ ሀዘናቸው ሀዘኔ ነው ሲሉም አስፍረዋል። ይህም የብዙዎች መነጋገሪያ አጀንዳ ሆኗል። በርካቶችም በማህበራዊ ትስስር ገጾች መልእክቱን ሲቀባበሉና ሲያጋሩት ተስተውሏል። ፕሬዝዳንታው ባለፈው ወር የፕሬዝዳንትነት ስልጣንና ተጽዕኖ ፈጣሪነት እስከምን ድረስ ነው፣ የስራ አስፈጻሚ ውስጥ አካል መስመር ስቷል ብለው ቢያስቡ ታው የማለት አቅም ይኖሮት ይሆን በሚል መጠየቃቸው ይታወሳል። ፕሬዝዳንቷም አሁን ላይ ያንን የሚያስብል ምክንያት አለመኖሩን በመግለጽ ሲፈጠር እናያለን ማለታቸውም አይዘነጋም። እኔ እንደዚህ አይነት ሁኔታ ይፈጠራልን ብዬ አላስብም። ከተፈጠረም ስንደርስበት እንነጋገር እንጂ በግምት ብቻ ልንሄድበት የሚገባ አይመስለኝም። ምንድን ነው ዋናው ነገር? የስልጣን ክፍፍል፣ ማን ምን ያደርጋል፣ እኔ ከበላይ ያኛው ከበላይ የሚል ሳይሆን ዛሬ ኢትዮጵያ የምትጠይቀው ባለብን በጣም ብዙ ስራ ባለው መፈጸም ያለበት የህዝቡን ጥያቄዎች ማሟላት ወዘተ፣ የግዛት ክርክርና እንትን ሊመጣ ይገባል ብዬ አልፈ እዚህ ጨዋታ ውስጥ እኔ በበኩሌ አልገባም። ከሰሞኑን በኢትዮጵያ በተፈጸመው ጥቃትና ግጭት 67 ዜጎች መገደላቸውን ተከትሎ ብዙዎች ቁጣቸውንም ሲገልጹ ሰንብተዋል። 87 በመቶ ኢትዮጵያውያን ስራ ፈላጊዎች በትራንስፖርት ገንዘብ ማጣት ስራ መፈለጋቸውን እንደሚያቆሙ መንግስት ገለጸ። 76 በመቶ ስራ አጦች ለስራ ፍለጋ በከተማው ወደሚገኙ የስራ ማስታወቂያ መለጠፊያ ቦታዎች በቀን 6 ኪሎ ሜትር በእግራቸው እንደሚጓዙም የፌዴራል የስራ እድል ፈጠራ ኮሚሽን አስታውቋል። ተጨማሪ አለን።
በኢትዮጵያ የሥራ አጥ ቁጥር መጨመሩ ሀገሪቱ መሻገር ያቃታትን ፈተናማ ከመሆን አልፎ ፖለቲካ ቀውስ ምክንያትም ከሆነ አመታት አልፏል። በኢትዮጵያ ከተሞች 25 በመቶ የሚሆኑ ወጣቶች ሥራ አጥ መሆናቸው ሲገለጽ፣ በገጠሪቱ የኢትዮጵያ ክፍል ያለው ቁጥርም በየለቱ እንደሚያሻቅብ ይነገራል። ከገጠሩ ክፍል ሥራን ለመፈለግ ከሚዋትቱ ኢትዮጵያውያንም 76 በመቶቹ ለሥራ ፍለጋ በአማካኝ በቀን በ6 ኪሎ ሜትር በእግራቸው ወደ ከተሞች በመጓዝ እንደሚያሳልፉ በጥናት መረጋገጡን የፌዴራል የሥራ ዕድል ፈጠራ ኮሚሽን ይገልጻል። 87 በመቶ ኢትዮጵያውያን ሥራ ፈላጊዎችም በተሰጠው የሥራ ዕድል ውስጥ የትራንስፖርት ገንዘብ እያጡ ፍለጋውን ከናካቴው እንደሚያቆሙት ተሰምቷል። የሥራ አጥነት ምጣኔ ከ2000 ዓ.ም ጀምሮ ስናየው በከፍተኛ ሁኔታ የመቀነስ ሁኔታ አለ። ግን ከ2015 ዓ.ም ጀምሮ በፈረንጆቹ ያለፈውን 4 ዓመት ጀምሮ እስካሁን ጊዜ ያለውን ስናየው ግን በከተሞች ላይ የሥራ አጥነት ምጣኔ እየጨመረ ይሄዳል። ስለዚህ በጥቅሉ ብታዩት ከተማ ውስጥ ካሉ ዜጎች ውስጥ ወይም ለስራ ከደረሱ ኃይሎች ውስጥ ከአስሩ ሁለቱ በአሁን ጊዜ ስራ የላቸውም ማለት ነው። ይህ ችግር በወጣቶችና ሴቶች ላይ ይበልጥ እየባሰ ይሄዳል። ከአራት ወጣቶች አንዱ ወይም 25 በመቶ የሚሆነው ስራ የላቸውም ከተማ ውስጥ። ከተቋቋመ 11 ወራትን ያስቆጠረው ኮሚሽኑ በ10 ዓመት ውስጥ ተግባራዊ የማደርገው ቅድ በመጀመሪያዎቹ 5 ዓመታት 14 ሚሊዮን እንዲሁም እስከ 2030 ደግሞ 20 ሚሊዮን ዜጎችን የሥራ ዕድል ተጠቃሚ የሚያደርግ ነው ይላል። ሀገሪቱ ከጀመረችው የጥቅል ምጣኔ ሀብት ማሻሻያ ውስጥ አንዱን የተባለለት ይህ የኮሚሽኑ የሥራ ዕድል ፈጠራ እቅድ በየዓመቱ 2 ሚሊዮን ዜጎችን ተጠቃሚ ያደርጋል ተብሏል። የሥራ ዕድል ፈጠራው በ11 ዘርፎች ተግባራዊ እንደሚደረግ የገለጸው ኮሚሽኑ በተለይም በግብርና ኢንዱስትሪና በአገልግሎት ዘርፍ ላይ የሥራ ዕድል ፈጠራው እንደተመቻቸ ገልጿል። በአንጻሩ ከዚህ ቀደም የሥራ ዕድል ፈጠራ በሚል በከተሞች በተለያየ ጥቃቅንና አነስተኛ የብድር ተቋማት ብድር ቢመቻችም ህብረተሰቡን ተጠቃሚ አለማድረጉ ይገለጻል። በኢትዮጵያ 14 ሚሊዮን ዜጎች ስራ ፈላጊ መሆናቸው ታውቋል። ለወጣቶች የስራ ፈጠራም ለአምስት ዓመት የሚተገበርና ማስተርካርድ በተሰኘ ድርጅት የ300 ሚሊዮን ዶላር በጀት መመደቡንም ኮሚሽኑ አክሏል። በኢትዮጵያ ከሚገኙ 10 ባለስራዎች አንዱ ብቻ ተቀጥሮ ይሰራል መባሉም ተሰምቷል። በሌላ ዜና በከፍተኛ ትምህርት ተቋማት የሚመረቁ ተማሪዎች ለግሉ ዘርፍ የሚሆን ክህሎት ባለማዳበራቸው ስራ አጥ እየሆኑ ነው ተባለ። መንግስት አስደረግኩ ባለው ጥናት ከተሳተፉ የግሉ ዘርፍ ባለሀብቶች መካከል 43 በመቶቹ በክህሎት የበለጸጉ ምሩቃንን ማግኘት አልቻልንም ብሏል። በዚህም 1.8 ሚሊዮን ሰራተኞችን ይዞ የሚገኘው የግሉ ዘርፍ አዳዲስ ምሩቃንን ለመፍጠሩ በር መዝጋቱም ተነስቷል። ሆኖም ተማሪዎች በክህሎት የበቁ ይሆን ዘንድ በትምህርት ቤቶቻቸው ከሚሰጣቸው የንድፈ ሀሳብ ትምህርት ጎን ለጎን በኢንዱስትሪዎች የስራ ላይ ልምምድ እንዲያደርጉም ይጠበቃል። ይሁንና ኢንዱስትሪዎች በልምምድ ወቅት ማሽን ያበላሹብኛል በሚል ምክንያት ለልምምድ ፈቃደኛ አይደሉምም ተብሏል። 70% ኢንዱስትሪ ላይ ነው ስልጠና የሚሰጠው፣ 30% ብቻ ነው ክላስሩም ውስጥ። እኛ ጋር ግን ወደ ኢንዱስትሪው ሲሄዱ ኢንዱስትሪው በሩ ክፍት አይደለም። ይሄ ነው ያለው ግምገማ። ማሽንን ትሰብራላችሁ አላስጠጋም አይነት ነገር ነው ያለው የተግባራዊ ስልጠና እንዲያገኙ ሲላኩ። ሶ ኢንስቴድ ምንድነው ሰልጥነዋለው እኛ ኢንዱስትሪስ መጥቶ ተብሎ ፍንክ ደብዳቤ ይዘው ነው የሚመጡት። ሶ ያ እንዳይሆን ኢንዱስትሪው ጋራ ተቀራርበን መስራት አለብን ብለን ካውንስል አቋቁመናል። በኢትዮጵያ 50 የመንግስት ከፍተኛ ትምህርትና ከ1300 በላይ የቴክኒክና ሙያ ትምህርት ተቋማት እንደሚገኙ መረጃዎች ያመለክታሉ። የምትከታተሉት አህዱ 24 ነው። አህዱ 24 ከረፍት ሲመለስ ኢትዮጵያ በህዳሴ ግድብ ላይ ጥቅምት 26 በዩናይትድ ስቴትስ በሚደረገው የሶስትዮሽ ውይይት ላይ ለመሳተፍ መወሰኗንና ሌሎችንም ጉዳዮችን እነግራችኋለን። እስከዚያው አብራችሁን ቆዩ።